የህፃናት ሞት አሃዞች ግምገማ የመረጃዎች አሰረጫጨትና አሰባሰብን ማሻሻል ላይ ትኩረቱን አድርጎ የሚሰራው የዩኒሴፉ ተቋም ካወጣቸው ሪፖርቶች መካከል አንደኛው እንደ አውሮፓውያን አቆጣጠር በ2021 ካቻምና ማለት ነው በዓለም ዙሪያ 5 ሚሊዮን ህፃናት አምስተኛ ዓመታቸውን ሳያከብሩ ህይወታቸው እንዳለፈ አመልክቷል። ሁለተኛው ሪፖርት በዚያው ዓመት በርግዝና ወይም በወሊድ ወቅት ህይወታቸው ያለፈ ህፃናት ላይ ያተኮረ ሲሆን 1.9 ሚሊዮን ህፃናት በዚህ መልክ ህይወታቸው ማለፉን ይናገራል። የሚያሳዝነው ይላል ሪፖርቱ ያብዛኞቹ የነዚህ ህፃናት ህይወት ባጭር የሚቀጨው ተገቢው እና ጥራት ያለው የጤና አገልግሎት ለሴቶችና ለህፃናት ቢዳረስ ለመከላከል በሚቻል ምክንያት መሆኑ ነው። በሪፖርቱ መሰረት በአመቱ በዓለም ዙሪያ በህይወት ከተወለዱት ህፃናት ውስጥ ከሰሃራ በታች ባሉ የአፍሪካ ሀገሮች የተወለዱት 29 ከመቶን አሃዝ ብቻ የሚይዙ ሆኖ ሳለ ህይወታቸው ካለፈው ውስጥ ግን 56 ከመቶን የሚይዙት እነዚህ የአፍሪካ ሀገሮች ናቸው። ፕሮፌሰር ድላየው በቀለ ስለ ጊዜው በቅድሚያ አመሰግናለሁ። ሪፖርቶቹን ተመልክተዋቸዋል? አመሰግናለሁ ቆንጂት። ሪፖርቶቹን ተመልክቻቸዋለሁ። 5 አመት በታች ያሉ ህፃናትና እንዲሁም በማህፀን ውስጥ ያሉ ጠፍተው የሚወለዱ ልጆችን ወይም ሞተው የሚወለዱ ልጆችን ቁጥር በረምብ ያሳዩ ናቸው። በተለይም በታዳጊና ባደጉ ሀገሮች መሀል ያሉትን ልዩነት እና የችግሮቹን ደረጃ በረምብ የሚያሳዩ ሆኖ አግኝቻቸዋለሁ። አፍሪካ ያለች ነፍሰ ጡር ሴት አውሮፓ ወይም ሰሜን አሜሪካ ውስጥ ካለች ሴት ጋር ሲነጻጸር ህይወቱ ያለፈ ልጅ የመገላገሏ ወይም በወሊድ ወቅት ልጇን የማጣት ጣዋ በሰባት ከመቶ ይበልጣል ይላል። በመጀመሪያ ህፃናትን እንዲህ ላለ መቀጨት እናቶችንም ለከበደ ሰቀቀን የሚዳርገው አሟሟት መንስኤው ምንድን ነው ፕሮፌሰር? ማህፀን ውስጥ ያሉ የህይወት መጥፋት ምክንያቶች በጣም በርከት ያሉ ናቸው። በዋናነት ግን በሪፖርቱም እንደታየው ከአምስቱ ሁለቱ በምጥ ወቅት የሚከሰቱ የህይወት መጥፋት ናቸው። ምጥ በራሱ ጽንሱ ላይ የሚያመጣው ስትረስ ፉል ታይም ነው እንለዋለን። በጣም አጭር ሰዓት ቢሆንም ያንን ምጥ ተቋቁሞ የመወለድ እድሉን ለመጨመር ጥሩ ክትትልና ችግሮች ካሉና ጽንሱ በቂ ኦክሲጅን እና ሌሎች ነገሮች የማይደርሱት ከሆነ በተለምዶ መታፈን እንለዋለን። እንደዚህ አይነት ምልክቶች ካሉ እነዛን ነገሮች በጊዜ ለይቶ ተቀላጠፈ ሁኔታ እንዲወለድ እስከ ኦፕሬሽን መወለድ ማለት ነው ድረስ መሄድ ያስፈልጋል። ያኛው ሳይደረግ ሲቀር በአብዛኛው ጊዜ በምጥ ወቅት የሚመጣ የዚህ መታፈኖች አሉ። ከዛ ውጪ ግብና ወቅት የተለያዩ ከእናቲቷ ወደ ሽሉ ደም የሚያስተላልፉት የእንግዴ ልጅና ፕላሴንታው ላይ ችግር ሲኖር የሚመጡ ችግሮች ይኖራሉ። ከእናትየዋ ጋር ስንጀምር እናትየዋ የተለያዩ ህመሞች ያሏት ከሆነ ለምሳሌ እንደ ስኳር ህመም፣ ደም ግፊት እንደዚህ የመሳሰሉት ካሏት ወይም ደግሞ የተለያዩ ኢንፌክሽኖች ካጋጠሟት ለምሳሌ የወባ ህመም፣ ኤችአይቪ እንደ ቂጥኝ የመሰሉ አንዳንድ አባለዘር ህመሞች ሲኖሩ ጽንሱን ውስጥ የመጥፋት እድል እንዲኖሩ ያደርጋል። ከእጥፍትና ከእንግዴ ልጅ ጋር በተገናኘም አንዳንድ ጊዜ ካለ ጊዜው ሳይደርስ የእንግዴ ልጅ ከማህፀን የመለየት እና ደም መፍሰስ ማምጣት አለ። እንደዚህ አይነት ነገር ከተከሰተ የእጥፍት ካለ ጊዜው እንሽርቷ ፈሶ መውጣት ካለ ልጁ ላይም አንዳንድ ጊዜ የመቀጨጭ ሁኔታዎች ካሉ በትክክል ኦክሲጅን ካላገኘና እነዚህን የመሳሰሉ የተለያዩ ምክንያቶች አሉ። አንዳንድ ጊዜ የአፈጣጠር ችግርም ተፈጥሮ ሊያመጣ ይችላል ማለት ነው። እነዚህ ዋና ዋናዎቹ ናቸው። ቆንጂት፣ እንግዲህ አንዲት ሴት ለእንደዚህ አይነት አደጋ የሚያጋልጧት ምክንያቶች ሲኖሩ ሕክምና የማግኘት እድሏ ምን ያህል ነው? እሺ፣ በማህፀን ውስጥ የመሞት ሁኔታዎች አብዛኞቹም በቂው ክትትል ከተደረገ በጊዜ ለይተናቸው ወደ ሞት ደረጃ ሳያደርሱ ልንከላከላቸው የምንችለው ናቸው። ስለዚህ በዋናነት የቅድመ ወሊድ ወይም የአንቲናታል ኬር የምንለው ማለት ነው ክትትል ጥራቱን በጠበቀ መንገዱ ከተሰጠ፣ እንዲሁም እናቶች በሰለጠነ ባለሙያ በጤና ተቋም ውስጥ የሚወልዱ ከሆነ እነዚህን ችግሮች በጊዜ ለይቶ ወደ ሞት ደረጃ ሳይደርስ ጽንሱን ልናተርፈው እንችላለን ማለት ነው። የእኛን ሀገር የዚህ የቅድመ ወሊድ እና በሰለጠነ ባለሙያ በጤና ተቋም ውስጥ የመውለድ ሁኔታ ስናይ የቅድመ ወሊዱ ክትትሉ
2019 በወጣ የሰነ ህዝብ ዳሰሳ ላይ ቢያንስ አንድ ጊዜ የሚታዩት ወደ 74% ናቸው። ወደ 50% የሚጠጉት ደግሞ ቤት ነው የሚወልዱት ወይም ደግሞ ጤና ተቋም ላይ አይወልዱም። ስለዚህ እነዚህ ነገሮች ለዚህ ችግር መከሰት ተዋጽኦ የሚሆነው ጉዳይ ነው ለመውሰድ እንችላለን። ህፃናት ላይ የሚደርሰው አደጋ ምን ያህል በተደጋጋሚ ይደርሳል በኢትዮጵያ እንደርሶ በሚያውቁት? እኛም በምናየው በጤና ተቋም ውስጥ በምንሰራ ጊዜ ብዙ እናቶች እናያለን። ሀገሪቷ ዳታም እንደሚያሳየው እዚህኛውም ሪፖርት ላይ ስናየው ትንሽ የተቀራረቡ ቁጥር ናቸው። ከአንድ ሺህ ከሚወልዱ እናቶች ውስጥ ወደ 20.6 እናቶች እንደዚህ ህይወታቸውን ያጡ ህጻናት ይወልዳሉ ማለት ነው። ወይም ደግሞ በአመት ስናየው ሪፖርቱ ላይ እንደሚያሳየው ወደ 82,000 የሚጠጉ እናቶች እንደዚሁ በህይወት የሌለ ህፃን ይወልዳሉ ማለት ነው። እና ቁጥሩ ከፍተኛ ነው። እንደ ዓለምም ስናየው ሪፖርቱ ላይ የዚህን ሞቶች 49% ወይም ወደ ግማሽ አካባቢ ያለውን ኮንትሪቢዩት የሚያደርጉት 6 ሀገሮች ናቸው። ህንድ፣ ፓኪስታን፣ ናይጄሪያ፣ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ እና ባንግላዴሽ ኢትዮጵያ ናቸው። እና ወደ 50%ን ለዓለም ለዚህ ችግር ተዋጽኦ ማድረግ ከፍተኛ ቁጥር ነው። እኛም በተለይ ትልቅ ሆስፒታል እና ሪፈራል ሆስፒታል ላይ እንደመስራታችን እና ብዙ ችግር ያለናቸው እናቶች እንደመላካቸው መጠን በቀን በጣም ብዙ የምናየው ችግር ነው። በረንብ የሚታይ ችግር ነው። ዋናው ነገር ግን በህይወት የሌሉ ልጆች መወለድ ብዙ ጊዜ የማይወራለት ነው። አሁን የተለያዩ ውይይቶችም ላይ የተለያዩ መድረኮች ላይም በአብዛኛው የሚወራው የህፃናቶቹ ሞት፣ የእናቶች ሞት እና እነዚህን የመሳሰሉ ነገሮች ናቸው። በጣም አንድን ቤተሰብ እና አንድን እናት ቤተሰብን ቅስም የሚሰብር ነው። ቅድም እንዳልሽው ግን የዚህን የቁጥሩን ያክል የጉዳቱን ያክል ብዙ ያልተወራለት መሆኑ የሚታወቅ ስለሆነ እንደዚህ አይነት ሪፖርቶች በረንብ መውጣታቸው ተገቢውን አትኩሮት እንዲሰጠው እና እኛም ሀገር እንደዚህ አይነት ልክ ለሌሎቹ እንደ ቁጥሮች እንደሚደረገው ለሌሎቹ ፕላን እንደሚደረገው እንዲያደርግ ይረዳል እና ሪፖርቱ ለዛ በጣም ጥቅም ይኖረዋል ብዬ አስባለሁ። እጅጉን አመሰግናለሁ ስለ ጊዜው ፕሮፌሰር ድላየሁ በቀለ። እሺ፣ እኔም አመሰግናለሁ ቆንጂት።